meses. ደራሲ ሀረቤ እንጓለስ። ተርጓሚ ሰለሞን ለምና። መዘዝ ተራኪ የሰይነሽ ልጅ። በሰገነት ሚዲያ ብቻ። መጽሐፉ 1983 አዲስ አበባ ታተመ። ክፍል 7 ጆርዳንና ሊሰን ኤድዋርድስ የሪያሊቶን ድልድይ ተሻግረው ወደ ዋናው መንገድና ሊሰን ቃለ መግዛት ወደ ምትፈልግበት ወደ ሜሪሴሪ በሚያመረው ሳን ሳልቫዶር ጎዳና ጎን ለጎን ይሄዳሉ። የሪያሊቶ ድልድይ ገበያ የአትክልት አመላላሽ ጀልባዎች ስራቸውን ካቆሙ ወዲህ ጭር ብሏል። ጆርዳን አንዳንድ ቦታዎችን ለሊሰን ያሳያ ሲጓዙ ቆዩና አሊሰን ዶን ፔትሮ ሌላም ታምር ብለው የተናገሩት ምን እንደሆነ ለማውጓጓች እቲም ምን ማድረግ ያሰበ ይመስላል ብላ ጠየቀችው። አረ ምንም አልገባኝ። ፕሮፌሰሩን አሁንኑ ከቬኖስ ማስወጣት ያስፈልጋል ብሏል። ተዚህልህ አሁንኑ እኮ ነው ያሉት። ያንተ ቅድ ካዋጣ እስኪ እኔ ማለታቸው እኮ አንድ ያሰቡት ማምለጫ ዘር ያላቸው ማለት ነው። ሊሆን ይችላል ግን እኔ በሳቸው አልተማመንም። አሁንኑ ወደ ኢልጋዚቲ ነው ሄዳለሁ። ቡርኖን እዚያ እንደማገኘው ተስፋ አለኝ። አንድ ነገር አድርጎልኝ እንደሆነ ማወቅ ፈልጋለሁ። አሁን ሁለት እድል ያለን ይመስላል። ሊሆን ይችላል እዩ የጋዜጣው ቢሮ እዚህ ህንጻ ላይ ነው ያለው። እኔን ለመጣበቅ እዚህ ከመትቆይ ወደ ፒያሳ ሳን ማርኮ ዝም ብለሽ ሂጂ። እዚያ ስትደርሽ ወደ ቀኝ ታጠፊና ሁለተኛው ቡና ቤት በረንዳ ላይ ከፊት ለፊት ተቀምጠሽ አይስክሪም ወይም አንድ መጠጥ አዘሽ ጠብቂኝ። ጥቂት ደቂቃዎች ነው ብቆይ። ከዚያ ያንቺን ቃን ገዛለን። ጥሩ ጥሩ ሱቆች አውቃለሁ። ያቅጣጫውን አመለክታትና ስትሄድ ቆሞ ተመለከታት። ከሰውነቷ ላይ ጥብቅ ያለ ሸሚዝ ለብሳለች። ጆርዳን ደግሞ ይህን ሸሚዝ ከማራኪ ግሯ ጋር ሲመለከተው ደስ ይለዋል። ከይኑ ስትሰወር ሐሳቡ መለስ ያለለትና ወደሚያጣደፈው ተግባር አተኮረ። የጋዜጣው ቢሮ ወዳለበት በ15ኛው ምዕት ዓመት ወደ ተሰራው ህንጻ አመራ። ህንጻው መግቢያ ላይ ዘበኛ ግኝና ሰላም ተቀረበለት። ዘበኛው በህንጻው ውስጥ ያሉ ቢሮዎች የውስጥ ስልክ ቁጥሮችን ያዘ መዝገብ ከፊቱ አስቀምጧል። ቡርኖ ጊራርድ ካለ ላነጋግረው ፈልግ ነበር። ቲም ጆርዳን ይፈልጋል በልልኝ አለው ዘበኛውን። ዘበኛው አከታትሎ ብዙ ቦታ ደወለና በመጨረሻው ጥሪ በጣሊያንኛ ያወራ ጥቂት ቆየ። ጨረሰና ስልኩን ዘጋ። ሚስተር ጊራርድ ሁለተኛ ፎቅ ካለው አዳራሽ ይጠብቁኝ ብለዋል አለው። ጆርዳን በአሳንሰር ተሳፈረና ወደ ሁለተኛው ፎቅ ወጣ። ቡርኖ ገና አልደረሰም። ጆርዳን በአዳራሹ ወዲያ ወዲህ ተንጎራደደ። የጽፈት መኪና ድምጽ ይሰማል። የቬኑስ ክልል ጋዜጣ 50 ሰራተኞች ያሉት መሆኑ ሁልጊዜ ይገርመዋል። በዚያ ላይ ደግሞ ወጣላሉ ከተሞች ዜና የሚያቀርብ 12 የአውራጃ ህትመቶች አሉት። እርግጥ ከጋዜጣው አራት ፎቶግራፈሮች አንዱ የሆነው ቡርኖ ሁሌም ስራ ይበዛበታል። ሃይ ቲም አለ ቡርኖ ገና እንደደረሰ። ካሜራውን ትከሻው ላይ አንጠልጥሏል። ያንን ሰው አግኝተህ እንደሆነ ምን እንደተባባላችሁ ለመስማት ነው የመጣሁት። አዎም የለምም ነው መልሴ። አዎ የምልህ እንደምፈልገው በመንገሬና ነገ ተገናኝተን አብረን መጠጥ ቢጤ ስለምንቀማምስ ነው። የለም ያልኩትም ያንተን ጥያቄ ገና ስላላቀረብኩለት ነው። ስንገናኝ ባወራ ይሻላል ብዬ ነው። ከዚያ የሚሆነው እናደርጋለሁ። በርጋታ ቢንዘው ይሻላል ብዬ ነው። ገባኝ ገባኝ። በነገሩ ይደሰት ይሆናል ወይ ደግሞ ይፈራ ይሆናል። ይሄንን ማወቅ ያስቸግራል። እንደው ነገሩ ይሳካል ብለን እንገምትና ምን ያህል ጊዜ ይፈጅ መስላል? ማለቴ ጓደኛዬን ለማውጣት ምን ያህል ቀን ይፈጅብናል? ሁለት ቀን ቢበዛ ሶስት ቀን። እንግዲህ ውጤቱ እንድታሳውቀኝ ዳንኤል ሆቴል ደውልልኝ። ካጣኝ የት እንደማገኝህ መልእክት ተውልኝ። የለም ምን ይሆነኝ የምነግረህቴም። በዚሁ ተለያዩ። ጆርዳን ደረጃውን ወረደና ወደ ሜርሴሪ ገሰገሰ። ኖትሮ ሁሉ የፒያሳ ሳን ማርኮ የፀሐይ ሙቀት ደስ ያሰኛል። ቆም ብሎ ለጥቂት ጊዜ ፀሐይዋን ከሞቀ በኋላ በተሰበሰቡት ቱሪስቶች መሃል እየተሽለከለከ ወደ ኦርኬስትራው መድረክ አመራ። ከዚያም ወደ ቀኝ አጠፍ አለና በጠባቡ መንገድ ቁልቁል ወረደ። ለቫዮሊን ተጫዋች ጓደኛው ለኦሬስት የሜሞ እጁን እያርገበገበ አሊሰን የተቀመጠችበትን ቦታ ባይኑ ማተረ። አሊሰን ከፊት ለፊት ባለው ወንበር ላይ ተቀምጣ ለርግቦች ዳቦ እየፈረፈረች ስታበላያትና ሮጦ ከጎኗ ተቀመጠ። እህ ጨዋታ ይዘሻላ አላት። አዎ ጨዋታን። አይ ከእንግዲህስ ጨዋታ ምን እንደሆነ የማውቅ አይመስለኝም። ትክ ብሎ ተመለከታት። ትክዝ ብላ አይኗ ከፊት ለፊቷ በተሰበሰቡት ርግቦች ላይ እንደተተከለ ነው። አንቺና እኔ የተገናኘነው እኮ በዚህ ሁኔታ ነው።
ለክ እንደሆኑ እንዳንቺ ሳደርግ እርግቦችን ስመግብ ያላት ያን ቀን እርግቦች መመገብ አይቆጭ ለምን ደስ ይለኛል እንጂ በዚህ ተፈታታኝ ተግባር ውስጥ እንደገባ አደረገኝ ተስፋ ይቆረጥኩ ነበርኩ አሁን ተስፋ ይለምልማል ደሞም ካንቺ ጋር አስተዋውቆኛል ሰረቅ አድርጋ ተመለከታቸውና ከኔ ጋር መተዋወቁም ላንተ ትልቅ ነገር ነው ብላ ጠየቀችው እንዴታ ትልቅ እንጂ ለኔም እንደዚህ ነው ካንተ ጋር መተዋወቄ ደስ አሰኝቶኛል ጊዜ ኖሮኝ ብዙም ባላስብበትም ያንተ ጓደኝነት ግን ያረካኛል ወንብሯን ወደ እሱ አዞረች ቲም ፈጽሞ የማይታመን ጉዳይ ነው እስኪ ገምተው በአለም ላይ እጅግ አስደሳች በሆነ ቦታ ቆጭ ብለን እርስ በርሳችን እንሞጋገሳለን ደሞም ተፈላጊዎች ነን ቬኑስ ውስጥ የምንታደን ሰዎች እኛን ማንንም አይፈልገንም ከባለመስተዋቱ ሱቅ ባለቤትና ከዶን ፔትሮ በስተቀር እኛ ያለንበት መሆኑ ማንንም አያውቅ ምን ማለት እንደሆነ ገብቷል ትክክል ነሽ ነገሩ የማይመስል ነው ናየሽ ጉዳዩ ሲያስጨንቀሽ ሐሳብሽን ወደ ሌላ ነገር መለወጥ ይኖርብሻል መስጋት መጨነቅና በየደቂቃው ማምለጫ መንገድ በመፈለግ አእምሮሽን መረበሽ የለብሽም ማለት ነው ጊዜውን በዋዛ በፈዛዛ ማሳለፍ ይኖርብሻል ይሄን ነገር ስንጫወትኮ ነው ይሄን ያመጣሽው ቢያንቺና የኔን ጉዳይ በመነጽሩ አጮልቃ ተመለከተችውና እንደሱ አይመስለኝም ስለኛ ዛሬ አናወራ ተው ሌላ ወሬ አምጣ ያዚያማዶ ያለው ረጅም ማማ ምንድነው ስለ ሁለቱ ጉዳይ ማውራት አለመፈለጓን ጆርዳን ከልቡ ተቀበለው የጠየቀችው ማማ ከሩቁ አሻግሮ ተመለከተ ከፒያሳ ጥግ ላይ ከሩቁ ጎልቶ ይታያል ኢል ኮምፓኒ ላይ አለ ጆርዳን ረጅሙ ማማ ሲመለከት ቆየና በቬኑስ ረጅሙ ህንፃ ነው ተሰርቶ ያለቀው በ912 ዓመተ ምህረት ነው ህንፃው የተሰራው ለደውል ቤትነት ሲሆን ማማውም ለመርከቦች ምልክት መስጫ ሆኖ ያገለግል ነበር ከመሬት አንስቶ እስከ ጫፍ ድረስ 323 ጫማር ዘማን ያለው ጠመዝማዛ መንገድ ነበረው ፈረሰኞች እስከ ደውል ቤቱ ድረስ ይወጡ ነበር የጀርመኑ ንጉስ ሳልሳዊ ፍሪድሪክ እስከ ጫፍ ድረስ በፈረስ ወጥቷል በ1609 ጋሊሊዮ ቴሌስኮፕን ሲፈለስፍ ለከተማዋ መማክርት የተናገረው ደውል ቤቱ ላይ ወጥቶ ነው ኮምፓኒ ላይ ባንድ ዶክተር ቆንደ ነበር ታውቂያለሽ ወድቆ ነበር ይሄው ቆሙ ይታየለም እንዴ አለች አሊሰን መጀመሪያ የተሰራው ህንፃ አንድ ቀን ማለዳ ሐምሌ 14 ቀን 1902 ዓመተ ምህረት ወድቆ ተንኮታክቶ ነበር ይፈርሳል የሚል ማስጠንቀቂያ ስለነበር ሜላምፒጄ የተባለች ተጠራ ከነበረች ድመት በስተቀር የሞተም ሆነ የተጎዳል ነበር የከተማው ምክር ቤት እዚያ ቦታ ላይ በቀደሞ መልኩ እንዲሰራው ወሰነና ተሰራ ከዘጠኝ ዓመት በኋላ ተገባደደልሻለሁ ይህን ሁሉ እንዴት አወቅ ጆርዳን ትከሻውን ሰብሰብ አደረገና እንዴ መሐንዲስ ነበርኩ አሁን ደግሞ የህዝብ ግንኙነት ሰራተኛ ነኝ ቬኑስን ወዳታለሁ አቆመና በጠገቡ ያልፍ የነበረ አስተናጋጅ ጠርቶ አይስክሬም አዘዘ ከዚያም ወደ ፒያሳ ሳን ማርኮ እያመለከተ ስለ ፒያሳ ሳን ማርኮ ብዙ ማወቅ ትፈልጊያለሽ ሲል ጠየቃት ያው እፈልጋለሁ አለችው ድሮ ረግረጋም አካባቢ ነበር ካናልና ረግረግ ብቻ ነበር የሚታየው መነኮሳት ከፊሉን ያትክልት ቦታ አድርገው ይጠቀሙበት ነበር ከዚያም ብዙ ገዢዎች በተከታታይ የከተማ አደባባይ ሊያደርጉት ሞከሩ እስከ 1178 የገዘው ዚያና ካናሉን ሞላና ህንፃዎችን ሰራ ፒያሳ ዛሬ ያለውን ቅርጽ ያዘው ከ1500 እስከ 1600 ባለው ዓመት ነው ወደ ሜርሲ አቅጣጫ በእጁ እየጠነቆለ ላሊሰና መልከታት ያ የሰዓት ማማ ይታይሻል እሱም የተሰራው በዚያው ወቅት ነው ከላይ ያለውን ትልቅ ደወል ተመልከች ሁለቱ የናስ ዘንጎች በየሰዓቱ ደወልን እየመቱ ድምጽ ያሰማሉ ከዚያ ወዲያ መጨረሻው ላይ የሚታየው የሳን ማርኮ አብረቅራቂ ጥንታዊ ህንፃ ነው የህንፃው የውስጥና የውጭ ክፍል 43000 ስኩዌር ጫማ በሞዛይክ የተለበደ ነው እነዚህ አናቶ ላይ ያሉት አራት የፈረስ ምስሎች ይታዩሻል የግሪክ ፈረሶች ናቸው የሶስተኛው ምዕት ዓመት ያረገጡበት ሀገር የለም በሄዱበት ቦታ ሁሉ አጼው ግዛቱን ያፈርሳል ሮም ነበሩ ወደ ቆስጠንጠንያ ሄዱ ከዚያም ወደዚህ ተመልሰው ናፖሊዮን ቦናፓርት ወስዶ ለ18 ዓመታት እስካቆያቸው ድረስ ተቀመጡ በመጨረሻም በነምሳ ንጉስ ወደ ቬኑስ ተመለሱ እዚያ ከህንፃው ባሻገር ይታዩሻል የቱ ብላ ጠየቀችው ጆርዳን በእጁ ያመለከተ በአደባባዩ ዙሪያ ያለው አዲሱ ህንፃ ያላት ናፖሊዮን ግድግዳውን ያሰራው በቀድሞ መልክ ነው ለራሱ ሐውልት ቦታ በማስቀረት የሮም ነገስታትን ሐውልትም አቆሟል ከኛ ትዩዩ ፒያሳን በስፋት የያዘው ህንፃ ምድር ቤቱ ሱቆችና አንድ የቆየ ቤተ መጻሕፍት ፎቁ ላይ ቤተ መዘክር አለ ከጀርባችን ያለው ህንፃ በ15ኛው ምዕት ዓመት የተሰራ ነው የዘጠኝ የቬኑስ መማክርት ቢሮና መኖሪያ ነበር አሁን የኢንሹራንስ ኩባንያ ሆኗል የኔ ቢሮ እዚያ ላይ ነው ያለው ከኛ ኋላ ቆም አለና ስለ ቦታ ወሬ ያበቃሽ አሁን ደግሞ ስለ ሰዎች ባውራሽ ለማዳመጥ ዝግጁ ነሽ ብሎ ጠየቃት መልስ አልሰጠችውም አስተናጋጁ አይስክሬሙን ሲያቀርብለት ትክ ብላ ተመለከተችና ቀናለች ጆርዳንን ለማየት ያልጠቀስክልኝ አንድ ሰው አለ እኔን ወደዚህ ሂጂ ስትለኝ አንተ የሚረዳንን ሰዎች የሚያገናኝህን ለማነጋገር ሄደህ እኮ ነበር አለች አዎ ያልነገርኩሽ ምንም ነገር ስለሌለ ብሩኖና ሰውየው ለመገናኘት ተቀጣጥሯል
ይሄ ለኛው ሰኝ በጥቂት ቀናት ውስጥ እናውቀዋለን። ዛሬ ማታ ሌላ አድል ከገጠመን መቼስ ዶን ፔትሮ እንኳን ምንም እንዳሰበ አላውቅም። አይስክሪሙን ሲልስ ትክብላ ተመለከታችሁ ፊቷ ፈካ ያለ ሄደ። በእውነት አንተ ግሮም ሰው ነህ አለችው። በምን ባደረከውናውን በማድረግ ላይ ባለው ከዚህ ቀደም ነገር ያለው ግን የሚገባኝን ያህል ያልኳ አይመስለኝም። እንዳንተ ስራውን እርግፍ አድርጎቶ የማያውቃቸውን ሰዎች ለመርዳት ሲል እንዲህ ካለ አደገኛ ሁኔታ ውስጥ በመግባት የሚደፍር ሰው እንዴ? ምንድነው ዛሬ እንዲህ ካለ አደገኛ ሁኔታ ውስጥ ለመግባት የሚደፍር ሌላ ሰው የማገኝ አይመስለኝም። አይ አትሙኝ፣ እኔ ግሮምም ሩህሩህ ሰውም አይደለሁም። የማደርገው ሁሉ በአብዛኛው ለራሴ ስል ነው። አዎ እንዲህ ብለህናል፣ ግን አላምንም። ጆርዳን ፈገግ አለ። አይስክሪሙን ሳህን ከፊቱ ዞር አደረገና ፒፖውን አቀጣጠለ። አሊሰን አታውቂኝም፣ ስለ እኔ አንዳችም ነገር አታውቂም ማለ የፒፖውን ጢስ ቡልቅ እያደረገ። ይገባኛል፣ ሲያስቡትም ይገርማል። ላለፉት 7 ሰዓታት ሳንለያይ አብረን ቆይተናል፣ እጅግ ተቀራርበናል። እንዲያም ሆኖ ስለ እያንዳንዳችን ምንም አናውቅም ማለች አሊሰን። እንግዲህ አሁን ካንቺን ጀምራ እኔ ይህ ታሪክ ማውራት አይሆንልኝም። ትምህርት ቤት ከሄድኩ ላይብረሪና ላብራቶሪ ውስጥ ከመስራት በቀር ያደረግኩት አንዳችም ነገር የለም። የኔ ታሪክ ይህን ያህል የሚማርክ አይደለም። ስንት ዓመትሽ ነው? 27። ለእንደኔ አይነቶቹ ገና ለግላጋ ወጣት ነሽ። አንተ ስንት ነው እድሜ? በዘመን አቆጣጠር ነው? በሱ 38 ዓመቴ ነው። ያሳለፍኩት የሐሳብ ውጣ ውረድ ቢቆጠር ግን 98 ይሆነኛል። ወጣት ነው የምትመስለው፣ ደሞም ነህ። አንቺን ካገኘው ወዲህ ነው። እርጅናን የሚገቱ ማክዶናልድ ብቻ አይደሉም። አንቺም ታውቂበታለሽ። ወይንስ እንዲህ አይነት ወሬ አሁን አይጥመሽም? እርግጥ ያስፈራኛል፣ ግን ከልብ ከሆነ ግድ የለኝም። እኔማ ከልቤ ነው። እኔ ነገር የማሳምር ዋሾ ወይም ሴት አባባይ አይደለሁም። ግን አንቺ እንዲህ አይነት የግልና ግልጽ ጨዋታ ለምን ትፈሪያለሽ? አምኜ ራሴን አሳልፌ ስለምሰጥ ነዋ። ራስህን አሳልፈህ ከሰጠህ አለቀልህ ማለት ነው። ራስህን ብስጭትና ጉዳት ላይ ትጥላለህ። ይሄ ያስፈራኛል። እኔም ለመራቅና ራሴን ለመጠበቅ እጥራለሁ። እስካሁን ከወንዶች ጋር ብዙ ግንኙነት ነበረሽ? ብዙም አይደል፣ ግን የምፈልገውን ለማወቅ በቂ ነበር። እኔ ቃል ኪዳንና ድህነት ሻለሁ። ራሴን ሙሉ በሙሉ መስጠት የምችል መሆኑን የማውቅበት ዋስትና ሻለሁ። እስካሁን የነበረኝ ግንኙነት ቦስተንና በርክሌ ውስጥ ነበር። ኒውዮርክ ውስጥም 2 ያልጣሙኝ ሰዎች ጋር ግንኙነት ነበረኝ። ካለፈው 3 ዓመት ወዲህ ግን ራሴን አገልዬ ትኩረቴ ሁሉ ለፕሮፌሰር ማክዶናልድ ስር ሆኗል። ወንዶች ብዙውን ጊዜ ይከታተሉሻል ብዬ ገምታለሁ። አዎ ልክ ነህ። አንቺ ደግሞ ትርቂያቸዋለሽ። አዎ። እና እኔንም ለዚህ ብለሽ ነው የምትርቂኝ? አዎ። መልካም አለ ጆርዳን። ይገባኛል፣ ስለ አንቺ ጥቂት እንዳውቅ ይረዳኛል። አሊሰን ከላይ እስከታች ትክ ብላ ተመለከተችውና አንተ ግን ስለ ራስህ ምንም አልተነፈስክ። የሐሳብ ውጣ ውረድ ዘመን የ98 ነው ያልከኝ ለምንድን ነው? ሲውል ገብቼ የወጣው ሰው ነኝ ያለ ጆርዳን። እና ደግሞ ምንም ደስ አይል። በእርግጥ የተግማማ ነው። አየሽ፣ ሚስት ነበረችኝ። እና ምን ሆነች? እወዳት ነበር፣ ገደሉብኝ። በቃ ሞተች፣ ጠፋችብኝ። ቺካጎ ጎዳና ላይ አንድ መኪና ፍሬኑ ይበጠሳል። በቃ ከዚያማ ምኑን ልንገርሽ? አሊሰን ጠጋ ብላ እጁን ያዝ አደረገችው። አዝናለሁ። ስንት ጊዜ ሆነው ቲም? ብላ ቁዝም አለች። 4 ዓመት ሊሆነው ነው። 2 ዓመት የሚሆነውን እዚህ ፌኑስ ውስጥ ነው ያሳለፍኩት። መሐንዲስ ነበርኩ፣ አስጠላኝ። ወደ ጽሑፍ አዘነበልኩ። የተሻለ ሆነልኝ። ከተማዋን ከመስመጥ ለማዳን ከሚጦር ሰዎች ጋር ለመስራት እዚህ ቬኑስ ውስጥ ስራ አግኝቼ መጣሁ። ከተማዋን ጎርፍ እንዳያጥለቀልቃት ለመከላከል ከባህሩ ውስጥ ግድብ ሰርተዋል። የእኔ ስራ የእነሱን ጥረት ማስተዋወቅ ነው። ከሚስት በኋላስ ሌላ ሴት ተዋውቃል? ፈጽሞ አለ ፈጠናልና። እንግዲህ የወሲብ ግንኙነቱን ሳልቆጥር ነው ሌላ ሴት አፍቅሬ እንደሆነ የጠየቅሽኝ። ፈጽሞ ግን አለና ትንሽ አቅማማ። እዚህ ቬኑስ ውስጥ አንዲት ጓደኛ አለችኝ። ወጣት የቬኑስ ሴት ናት፣ በስራዬ መረዳቴ ናት። እንዲያውም ለጊዜው ነው እንጂ ግንኙነታችን ጠበቅ ያለ አይደለም። ይህን ደግሞ ሁለታችንም እናውቀዋለን። ቦርሳውን አወጣና ጥቂት ሊሬ መዘዘ። ይኸውልሽ፣ ጆርዳን ማለት እንዲህ ያለ ሰው ነው። የሚወራ ታሪክ እንኳን አይደለም። እርግጥ 150 ዓመት ለመኖር የሚያስፈልግ ሰው ታሪክ አይደለም። ይሁንና እኔ ሳይታሰብ 150 ዓመት መኖር የምፈልገኛለሁ። ለምን? እኔ እንጃ። የማውቀው ነገር ቢኖር ሐሳቡ እዚህ ፒያሳ ሳን ማርኮ ከአንቺ ጋር ቁጭ ብዬ ሳወራ የመጣልኝ መሆኑን ብቻ ነው። ወደኋላው ጋለል አለና በሐሳብ ተዋጠ። እንዲህ አይነት ሐሳብ አልነበረውም። ክሌር ከሞተችበት ሰዓት አንስቶ ለመኖርና ሕይወትን ለማጣጣም ፍላጎት አልነበረውም። አሁን ግን ሐሳቡ ተለወጠ። ባሊሰን የኤድዋርድስ ፍቅር በመነደፍ ይሆናል ብሎ ጠረጠረ። እርግጥ ተማርኮባታል፣ ደስ ብለዋለች። ከክሌር ሞት ወዲህ ልቡን የበላችው የመጀመሪያዋ ሴት አሊሰን ብቻ ናት። ከአንድ ሳምንት በፊት እንዲህ አይነት ሐሳብ
በአእምሮ ማልነበረ አሁን ግን ተለወጠ ድንገት ብርግግ ብሎ ተነሳ በይ ወደ ሱቅ እንሂድ ከተማዋ መልሳ ስትከፈት እቃዎችሽን ትልካለሽ ዶን ፔትሮ ታምራቸውን ዛሬ ማታ ካሳዩን ቬኑስ ለመቆየት የመጨረሻው ቀንሽም ሊሆን ይችላል የምንገዛውን ንግዛና ጌታ የሚለውን እንጠባበቅ ማለት ከምሽቱ 2 ሰዓት ከ5 ደቂቃ ሲሆን ጆርዳን እና ሊሰን ከሳን ፊዜንዞ ቤተክርስቲያን በር ላይ ደረሱ። የዶን ፔትሮ እናት ሉሲያ በር ላይ ተጠብቀው ተቀበሏቸው። አዝናለሁ ፔትሮስ ካሁን አልተመለሰም አሏቸው በጣሊያንኛ። እንደምትመጡ ነግሮኛል። በ4 ሰዓት መለሳለሁ ብሏል። ቢሮው ግቡና ተጠብቁት። ፕሮፌሰር ማክዶናልድም እዚያው ናቸው። ባልቴቷ እየመሩ ወደ ፎቅ ወሰዷቸውና ከፔትሮ መኝታ ቤት ጎን ያለው ጠባብ ቢሮ አሳዩአቸው። ፕሮፌሰር ማክዶናልድ ፔትሮ ወንበር ላይ ቁጭ ብሎ በቆዳ የተጠረዘ የተጎሳቆለ በእንግሊዘኛ የተጻፈ መጽሐፍ ቅዱስ ገልጠው ይመለከታሉ። ባልቴቷ ተጨማሪ ወንበር ሊያመጡ እንደወጡ ፕሮፌሰር ጆርዳንና ሊዘንን ሰላምታ ሰጥተው ተቀበሏቸው። ባልቴቷ ወንበሮቹን አምጥተው ሁሉም እንደተቀመጡ ፕሮፌሰር የሚያነቡትን የመጽሐፍ ቅዱስ ገጽ ያመለከቱ ስለማቱ ሳላ ያነበብኩ ነበር። በብሉይ ኪዳን 969 ዓመት ኖሮ በዘመነ ዋህሙላትን የሞተው ለነገሩማ ከዚያም በኋላም ብዙ አመት ኖሮ ይሄን ያህል ዘመን የኖረ ይያልን ይያደንቅ እናወራ ነበር። የጥንት እስራኤላውያን የዋመጥ ለቅለቅ ያጠፋውና ኔ መልሽ እስከፈለሰፍኩት ድረስ ታሪክ ዘንግቶት የቆየ የሆነ C98 ፈልስፈ ወይስ ፈጥሮ ነበር የሚል ጥርጣሬ አድሮብኛል አሉ። ሊሆን ይችላል አለ ጆርዳን። እኔን ማሳደዳቸውን አሁንም ቀጥሏል እንዴ? እንደሱ ይመስለኛል ፕሮፌሰር። እዚህ የሚቆዩት ላጭር ጊዜ ቢሆንም እዚስ ካሉ ድረስ ማንንም አይነካው አለ ጆርዳን ጠባዋን ክፍል ባይኑ እየቃኘ። ላጭር ጊዜ ነው ያልከኝ አሉ ፕሮፌሰር። አዎ ላጭር ጊዜ። ለፖሊሱ ገንዘብ የሚሰጥልን ፎቶግራፈሩን ጓደኛዬን ዛሬ ከሰዓት በኋላ አግኝቼ አነጋግሬዋለሁ። ታዲያ ደጎሬ ይዞ መጣ? ይሄን ያህል ባይሆንም ተስፋ ሰጥቶናል። ፎቶግራፈሩ ብሩኖ ከሻምበሉ ጋር ለመገናኘት ተቀጣጥሯል። ጉዳዩን ያጫውተውና ገንዘቡን ይሰጣል። ነገ አንድ ቁርጥ ነገር እንሰማለን። ከዚያ ወዲህም ዶን ፔትሮ አንድ ዘዴ ፈጥሮ ይሆናል። አዎ አንድ ዘዴ አለኝ የሚል ድምጽ ተሰማ ድንገት ከወደ በሩ። ቄስ ፔትሮ ነበሩ። ወደ ውስጥ ገቡና ወንበራቸው ጎን ቆሙ። ሁሉንም አስተዋላቸው። ቦንጆርኖ ሲኞርና ኤድዋርድስ፣ ቦንጆርኖ ሲኞር ጆርዳን ያሉና አይናቸው ማክዶናልድ ላይ ጣሉ። ፕሮፌሰር ጥሩ ዜና ይዤልዎ መጥቻለሁ። አንድ ትንሽ ታምር ተፈጥሯል። ነገ ይሄዱ ይሆናል። ነገ ብለው ጠየቁ ማክዶናልድ የደስታ ሲቃይ ተናነቃቸው። አመቻችተውልኝ መጥተዋል? ያው አመቻችቼልዎታለሁ አሉ ዶን ፔትሮ በሰሩ ስራ እየተደሰቱ። የክልሉ ከፍተኛ ባለስልጣን ፊርማ ብቻ ነው የሚያስፈልገው። አብራርተው ይንገሩና አለ ጆርዳን። ዶን ፔትሮ እጆቻቸውን አፋጠጉና ረጋ ብለው መናገር ጀመሩ። ወዳጄ ዛሬ ጧት ነገ የሚሄድበት አለኝ ለአምስት ቀን ያህል ቆያለሁ ብያወራችሁን ታስታውሳላችሁ? ቤተ ክህነትን በሚመለከቱ ጠቃሚ ጉዳዮች ላይ ለመነጋገር አቡነ ኡምቤርቶና ከኔ ጋር 5 የቬኑስ ቄሶች ወደ ሮም እንድንሄድ ተጠርተናል። ጥሪው የደረሰን በከተማው ያስቸኳይ ጊዜዎች ከወጣ በኋላ ነበር። በነገው ዕለት በባቡር ወደ ሮም እንድንሄድ አቡነ ኡምቤርቶ ከንቲባ ካርዲን ጠይቀው ለስድስታችንም ልዩ ፈቃድ አውጥተዋል። ከንቲባ ካርዲ ስድስታችንንም በግል ስለሚያውቁና ካቶሊክ ቤተክርስቲያንን ማስቀየም ስለማይፈልጉ ለዩ የመውጫ ፈቃድ ሰጥተውናል። ቡድኑ ከባቡር ጣቢያ የሚነሳው ነገ ልክ በ6 ሰዓት ነው። ግን አንድ ለውጥ አድርጌያለሁ። እኔ ወደ ሮም አልሄድም። ጣታቸውን ወደ ፕሮፌሰሩ ቀሰሩና እርሱ ፕሮፌሰር በእኔ ምትክ ወደ ሮም ይሄዳሉ አሉ። አሊሰን ደስቷ መደበቅ አልሆነላትም። ድንቅ አለችና ዘላ ማክዶናልድ ላይ ተጠመጠመችባቸው። ኦ ዴቪስ በጣም ነው ደስ ያለኝ። ነጻ ሊወጡ ነው። ዓለም ግኝቶን ሊሰማው ነው ያለች ቁርጥ ቁርጥ በሚል ደስታ ድምጽ። አመሰግናለሁ አሊሰን አሉ ፕሮፌሰር እጆቿን ከትክሻቸው ላይ ያላቀቁ። እውነት ይሄ ነገር ይሳካ ይሆን? አደጋ ይኖርበትም? ጠየቁ። የሚያስፈራ አንዳችም ነገር የለም አሉ ዶን ፔትሮ ፈጠን ብለው። ያንዳንዳችን የመውጫ ልዩ ፈቃድ በከንቲባ ካርዲ ተፈርሞ ተሰጥቶናል። ዘበኞቹ ነገ 5 ሰዓት ተኩል አንድ አቡንና 5 ቄሶች ይመጣሉ ተብሎ ተነግሯቸዋል። እንደደረስን ወዲያውኑ ወደ ባቡር ያስገቡናል። በባቡሩ የምንሄደው መንገደኞች እኛ ብቻ ነን።
በእኔ ምትክም ፕሮፌሰር ማክዶናልድ ከአምስቱ ቄሶች አንዱ ሆነው ይሄዳሉ። ነገሩ ይሄው ነው፣ ቀላል ጉዳይ ነው። ዘበኞቹ የርሶ ስም ወይም ፎቶግራፍ የላቸውም ብሎ ጠይቃቸው ጆርዳን። እነሱ የሚያውቁት አቡኑንና አምስት ቄሶች የሚሄዱ መሆኑን ብቻ ነው። ፕሮፌሰር ማክዶናልድ የቄስ ልብስ ይለብሱና ቆብ ይደፋሉ። በቁመትና በውፍረት ከርሳቸው ጋር ከመመሳሰለው ከረዳቴ ልብስ ዋስላቸዋለሁ። እናም ሳይታወቁ ከሌሎች ቄሶች ጋር ተቀላቅለው ይገባሉ። ምንም የሚያሰጋ ነገር የለም። ምሽቱ ላይ በሰላም ሮም ይገባሉ። ቃል የገባውላችሁ ይህንን ታምር ነው። እንዴት እንደማመሰግነው ይቸግረኛል አለ ጆርዳን በፎይታ ስሜት። አሁን ምስጋና ያሻም፣ ነገሩ ገና አላለቀም። አቡነ ኡምቤርቶና እኔ ወደ ቬኑስ ፓትርያርክ ሄደን ፈቃዳቸውን መጠየቅ አለብን። ዛሬ ማታ ነው የምንሄደው፣ እንደው ለፎርማሊቲ ያህል ነው። በእርግጥ ይፈቅዳሉ። እንዲያም ቢሆን ማመስገኑ አስፈላጊ አይደለም። ዓላማችን አንድ ነው። ፈጣሪያችን ለሰው ልጅ የሰጠውን በረከት ለዓለም ማድረስ አለብን። ብድግ አሉ ዶን ፔትሮ። እራት ቀርቧል ወይንም ተሰናድቷል። የነገውን ታምር እናክብረው አሉ ዶን ፔትሮ። ጆርዳን አዳርም አላደረ። ማምሻውን ከመተኛቱ በፊትና ጧትም ካልጋው ከተነሳ በኋላ ሐሳብ አንገላተው። ከማክዶናልድ ጋር የመለያየት ሐሳብ። አሊሰን ራት በልተው እንደጨረሱ ማክዶናልድን ለመሸኘት እዚያው ማደሩ መረጠች። ጆርዳን ብቻውን ወደ ፒያሳ ሳን ማርኮ ተመልሶ እስከሚዘጋ ድረስ ሙዚቃ ሲያዳምጥ አመሸ። ወደፊት የሚገጥመው ሁኔታ ቁልጭ ብሎ ታየው። ፕሮፌሰሩ ፓሪስ ከደረሱ በኋላ ግኝታቸውን አሳውቀው ዓለምን ያስፈነድቁታል። የቬኑስ ባለስልጣኖች ይህንን እንደሰሙና ፕሮፌሰሩ ከእጃቸው ማፈትለካቸውን እንዳወቁ በከተማ ላይ ያወጁትን ያነሳሉ። አሊሰን ወደ ፓሪስ ከዚያም ወደ ኒውዮርክ ለመሄድ ነጻ ትሆናለች። ያን ጊዜ ጆርዳን ብቻውን ይቀራል። አጋዥ ረዳት ያጣል። ድል አድርጎ ማክዶናልድ ከጠላቶቻቸው መዳፍ ቢያመልጡም ከሱም እጅ የሚያፈተልክ መኖሩ አሳሰበው። ረፈድ ሲል ፕሮፌሰርን ለመሰናበት ድልድዩን አቋርጦ ወደ ሳን ቪሴንዞ ቤተክርስቲያን ገሰገሰ። አሊሰን አደባባዩ ላይ ቆማ ስትጠብቀው አገኛት። አዝናለሁ ቲም አለችው ገና ቀረብ እንዳላት። ሳታገኛቸው ሄዱ፣ ከጥቂት ደቂቃ በፊት ሄዱ። ጆርዳን ሰዓቱን ተመለከተ። እስከ 5 ተኩል እንቆያለን አላሉም እንዴ? አሁን እኮ 5:20 ነው አለ። ቀደም ብለው ነው የሄዱት። ዶን ፔትሮ ወደ አቡነ ቤት ወስዷቸዋል። እዚሁ አቅራቢያ ነው። ሁሉም ተያይዘው የሚሄዱት ከዚያው ነው። ምንም ችግር የማይገጥማቸው ከሆነስ ግድ የለም። እድሜ ላንተ። ቄስ ፔትሮ ቢሆኑ ግን ፈጣሪ ይመስገን ነበር የሚሉት። ቲም የቄስ ልብስ ለብሰው ብታያቸው እንዴት ጥሩ ነበር። ፕሮፌሰር ህይወታቸውን ሙሉ ቄስ ነበሩ ብለህ ነበር የምትገምተው። ምንም ችግር አይገጥማቸውም። እጇን ሰነዝረችና እንየውልህ ቲም፣ ዶን ፔትሮ እየመጡ ነው አለች። ዶን ፔትሮ ግንባራቸውን በማህረባቸው ከልለው ወደ እነሱ ተጠጉ። ፀሐይዋ ታቃጥላለች። ግቡ ግቡ፣ ወደ ቤት ቀዝቀዝ የሚያደርግ ነገር እንጠጣ አሉ። ወደ በሩ ገሰገሱ። ጆርዳንና ሊሰንም ተከተሏቸው። እንዴት ነው ተሳካ ብሎ ጠየቀ ጆርዳን። ከሌሎቹ ጋር ሆኖ በጀልባ ሲሳፈሩ ነው እኔ ወደዚህ የመጣሁት። ምንም ችግር አይገጥማቸውም። ሮም በስንት ሰዓት ይደርሳሉ? ከምሽቱ በአንድ ሰዓት ገደማ ይደርሳሉ። ጆርዳን ወደ አሊሰን ዞር አለና ወደ ፓሪስ የሚሄደውን አውሮፕላን ለመያዝ አይደርሱም ማለት ነው። የጧቱን አውሮፕላን ይዘው በቀትር ፓሪስ ሊደርሱ ይችላሉ። የት እንደሚያርፉ ታውቂያለሽ ብሎ ጠየቀ። ፕላዛ አቴኒ፣ ከኔ መኝታ ቤት ያርፋሉ አለች አሊሰን። ለሁሉም ነገር ነገ በስድስት ሰዓት ፓሪስ እንደውልላቸዋለን። ስልካችን ይጠለፋል ብለን የምንሰጋበት ነገር የለም። ጥሩ፣ ነገ ፓሪስ እንደውልላቸዋለን። ዶን ፔትሮ አዳምጡኝ የሚሉ ይመስል የጉሩምሩምታ ድምፅ አሰሙ። ደስም ያላቸው አይመስልም። ጥቂት አመነቱና አልነገርኳችሁም፣ ነገ ፓሪስ መደወላችሁ ዋጋ የለውም፣ እዚያ አታገኟቸውም በሉ። እዚያ አይገኙም? የት ይደርሳሉ ብሎ ጠየቀ ጆርዳን። ቫቲካን ከተማ ይቆያሉ። ለጥቂት ጊዜ ቫቲካን ይቆዩና ከአንዱ አባታችን ጋር ይነጋገራሉ ብለው መለሱ ዶን ፔትሮ። ምንድነው የሚያወሩት ዶን ፔትሮ? አልገባኝም። ትናንት ማታ አቡኑና እኔ ለማስፈቀር ስንሄድ ፓትርያርኩ የወሰኑት ነው። ማክዶናልድን ከከተማ እንዲወጡ ስንረዳ ቤተ ክርስቲያን ከፍተኛ አደጋ ሊደርስ የሚችል መሆኑን አውቃና በዚህም ቆርጣ ነው። ለዚህም ምላሽ ሆን ዘንድ ማክዶናልድ ቅዱስ አባታችን በሳቸው ግኝት ምን አስተያየት እንዳላቸው የማወቅ ዕድል ሊሰጣቸው ይገባል ብለው ፓትርያርኩ ያምናሉ። አሁንም አልገባኝም አለ ጆርዳን ፈርጠም ብሎ። ቤተ ክርስቲያን በፕሮፌሰሩ ግኝት ላይ ምን ፍላጎት አላት? የለም ግልጽ አላደረጉልንም። ዶን ፔትሮ የበለጠ ክፍት አላቸው።
ተቁነጠነጡ። ላብራራላችሁ ሞክራለሁ። ቅዱስ አባታችን ስለዚህ ከፍተኛ ግኝት ሲሰሙ ሲ98ን ለመላው ዓለም ለማብሰር ትክክለኛው አውታር ቫቲካን መሆኗን ቤተክርስቲያን ፕሮፌሰር ማክዶናልድን እንድታሳምን ይፈልጉ ይሆናል የሚል አስተያየት አለ። ቫቲካን እኮ ገለልተኛ ናት፣ መላውን የሰው ልጅን የምታገለግል። አንድ ጊዜ ብሎ አቋርጣቸው ጆርዳን። አሁን የሚነግሩኝ ነገር ከምሮ ነው? አዎ የምሬን ነው። የኛ ቤተክርስቲያን ቀመሩን ጥቅም ላይ እንድታውለው በትክክለኛና ረጋ ባለ ሁኔታ ለሁሉም እንድታዳርሰው ፕሮፌሰሩ መፍቀድ አለባቸው። ነገሩ ለሰው ልጅ ደህንነት ሲባል በትክክል ይፈጸማል። ጆርዳን የሚሰማው ሁሉ ቀፈፈው፣ አልወደደውም። ለሰው ልጅ ደህንነት ሲባል አለ ዶን ፔትሮ የተናገሩትን መለሰና፣ እና ቤተክርስቲያን በዚህ ምንም አታገኝም ማለት ሆኖ? ዶን ፔትሮ ትክሻቸውን አሳበጡ። ወዳጄ እኔ አንተን አላታለልም፣ በቅንነትን የምነግርህ። በእርግጥ ይህን ያህል ባይሆንም በእርግጥ ሲ98ን በማሰራጨቱ ቤተክርስቲያን የመጠቀም እድል ይገጥማታል። በአሁኑ በተለይም መናኑ በሚዋዥቁበት ወቅት ድርጊቱ ለቤተክርስቲያን ከፍተኛ አድናቆትን ያስገኛል። ይህንን ረዴት ለሰው ልጅ ለማድረስ በፈልሳፊው በአንድ ማለት የተመረጥን እኛ ነን። ቲም ቀመሩን ለሌላው ለማድረስ ማንስ ተመረጠ? ማን ምን ልዩነት ያመጣል? መቼስ አንዱ መመረጥ አለበት። ታዲያ ቤተክርስቲያን መሆኗ ምን ጉዳት አለው? ፕሮፌሰር ማክዶናልድ ይህን ይመርጣሉ ብለው ያስባሉ? እንደሚስማሙ እርግጠኞች ነን። ባይስማሙስ? እንዴ ይስማማሉ እንጂ፣ ነገሩን በጽሞና እንዲያጤኑት ያሳምኗቸዋል። ባያሳምኑስ? ወደ ፓሪስ እንዲሄዱ ትፈቅዱላቸዋላችሁ? ቲም እንዲያምኑ ይደረጋል። ከአባታችን ባሽ ጋር ከተገናኙና ከተወያዩ ያምናሉ። አባታችን ማን? አቋረጣቸው ጆርዳን። ባቺ። አሃ እኛ ግትር ሰው። ስለሳቸው አንብቤያለሁ፣ ሰምቻለሁ። ቤተክርስቲያንን ወደ መካከለኛው ዘመን ለመመለስ በኦርቶዶክስ ላይ የበላይ ኦርቶዶክስን ለመጫን መላውን ዓለም የኔን አይነት ካቶሊዝም ተቀበል የሚሉት ሰው እና ፕሮፌሰር ማክዶናልድን ከኒህ ሰው ጋር ለማጋፈጥ ነው የምትፈልጉት? ረጋ በል ወዳጄ፣ ነገሩን አስተውለው። ነገር አታጋን። አጋነን ካይበሉኝ። ጆርዳን ቆጣልና ወደ አሊሰን ዞር ብሎ እስኪ ተመልከች አለ በመገረም ስሜት። እቅጩን እኮ ነው የነገሩን። ባችኮ ማክዶናልድ እሺ እስካላሉ ድረስ ቫቲካን ውስጥ እንደፈለግኩ አቆያቸዋለሁ፣ ዳግመኛ እስረኛ አደርጋቸዋለሁ ሊሉ የሚችሉ ሰው ናቸው። ባችኮ ሲ98ን እየተጠቀሙ 150 ዓመት መኖር ትፈልጋላችሁ፣ እንግዲያውስ ወደ እኛ ቅረቡ፣ አለበለዚያ አሳር ይውጣቸዋል ሊሉ የሚችሉ ሰው ናቸው። ተው እባክህ ቲም አሉት ዶን ፔትሮ ለመቃወም። ጆርዳን ቄሱን ችላልና ቀጠለ። አሊሰን ምን አለበኝ፣ ማክዶናልድን እንደ ባቺ ላለ ሰው አሳልፎ መስጠት እዚህ ቬኑስ ውስጥ ከማቆየት የባሰ አደገኛ ነው። ባቺና የእርሳቸው ሰዎች ግትር ናቸው። የመካከለኛው ዘመን አስተሳሰባቸው እንዳሻን ለማድረግ ያስችለናል ብለው የሚያምኑ ናቸው። ማክዶናልድ በጀ እንዳላችሁ ብለው በእነሱ ሀሳብ እስካልተስማሙ ድረስ ይዘው ያቆያቸዋል። ይህ ሊሆንም ላይሆንም ይችላል። ፕሮፌሰርን ከቬኑስ ግትር ባለሥልጣኖች አውጥቼ ለቫቲካን ግትሮች አሳልፌ አልሰጥም። ሌላ እድል እንሞክራለን። አሊሰን ፍርሃት ተጫጫናት። የምትለው ልክ ነው ቲም አለች። ጆርዳን ትከሻዋን ያዝ አደረገና በሂጅና ሆቴል ጠብቂኝ ብሎ ከመቀመጫው ብድግ አለ። ማክዶናልድን መመለስ አለብኝ፣ እንደማገኛቸው ተስፋ አለኝ። ወጣና ወደ አደባባዩ ገሰገሰ። ዶን ፔትሮ ተከትለው ተወጡና ቲም ተው እባክህ አታጨናግፈው እያሉ ጮሁ። ጆርዳን እድሉ ቀናውና እንዴት ጀልባ ካናሉ ላይ አየ። ከሩቅ ተጣራና ነጂውን በፍጥነት ባቡር ጣቢያ አድርሰኝ፣ አስብልሃለሁ አለው። ጀልባዋ ወደ ባቡር ጣቢያ መቅነፍ ጀመረች። ጆርዳን እግረ መንገዱን ፕሮፌሰር ማክዶናልድን ሳይሄዱ አገኛቸው ይሆን እያለ ተጨነቀ። የቄሶቹ ቡድን ቀደም ብሎ ሄዷል፣ ፈጣኗ ጀልባ ግን ትደርስባቸዋለች ብሎ ገመተ። ፕሮፌሰርን ሳይሄዱ ካላገኘ ችግር ይገጥማቸዋል፣ ተጨነቀ። ቤተ ክርስቲያን ይህን ይቅር እንደማትለው ያውቃል፣ ላታውቅም እንደምትችል ይገምታል። ባችና ባልደረቦቻቸው ዓላማቸውን ከግብ ለማድረስም የተቻላቸውን ያህል ያደርጉ ይሆናል። ባቡር ጣቢያው ከሩቅ እየታያቸው እያደርም እየቀረባቸው መጣ። የጀልባዋ ነጂ ጀልባዋን ዝግ እያደረገ መንዳት ጀመረ። ጆርዳን ከሩቅ የቄሶቹን ቡድን አየ። ስድስቱ የቡድን አባላት ከባቡር ጣቢያ በር ደረጃ ላይ ቆመዋል። ሁለት ዘበኞች፣ አንዱ መኮንን የመውጫ ፈቃዳቸውን ይመረምራሉ። ጆርዳን ፈጠን አለና የጀልባዋን ሂሳብ ከፍሎ ወረደ። ከጥቂት ደቂቃዎች በኋላ ፕሮፌሰሩ ከቬኑስ ባለሥልጣኖች መረብ አመልጠው ነፃ ሰው ሊሆኑ ይችላሉ። እዚሁ ከቀሩ ደግሞ ቡድኑ ማምለጫ መንገድ እስካላገኝላቸው ድረስ ወጥመድ ውስጥ ሊገቡ ይችላሉ። ቢሄዱ ደግሞ የታሰበላቸው ወጥመድ ውስጥ ይገቡና ዳግመኛ እስረኛ ይሆናሉ።
በሌላ በኩል ሩህሩሆቹ ቄሶቹ ማክዶናልድን በማነጋገር ሊያሳምኗቸው ይጥሩና ማሳመን ሲያቀታቸው ነፃ ሊለቋቸው ይችላሉ። ይህ ሁሉ ሊፈጸም ይችላል። ጆርዳን ሐሳቡ ተምታታበት። በነገሩ አሰበበትና ካንዶስታኔ ላይ ደረሰ። የገሰገሰ ወደ ደረጃው ሄደ። ማክዶናልድ ፍተሻውን ጨርሰው በሩን ከመላፋቸው በፊት እንዲደርስባቸው ለመሮጥ አሰበ። በአካባቢው የተሰበሰቡት ፖሊሶች ይጠራጥሩኛል አለና መሮጡን ተወው። ፈጠን ፈጠን ያለ ተራመደና አሰበው ቦታ ሲደርስ ሁለቱን ደረጃ ባንድ ይወጣው። ማክዶናልድ ከፊት ለፊቱ ታዩት። የቄስ ልብሳቸውን ለብሷል። የፖሊስ ዘበኞቹ የሞጫ ፈቃዳቸውን አይተው እንዲገቡ ስለፈቀዱ ቀድሞአቸው ከገቡት አራት ቄሶች ጋር ለመቀላቀል ወደ በሩ ይሄዳሉ። አንድ ቄስ ጓላው ቀርቶ ፈቃዳቸውን ለፖሊሶቹ ያሳያሉ። የቀሩት ቄስ አለባበሳቸው ከሌሎቹ ሁሉ ለየት ያለ ነው። አቡነ ኡምቤርቶ ይሆናል ብሎ ገመተ ጆርዳን። ደረጃው ጫፍ ላይ ወጣና ረጋ ብሎ እየተራመደ ወደ ሁለቱ ፖሊሶችና ወደ ቄሱ ተጠጋ። የፖሊሱ መኮንን የቄሱን የመውጫ ፈቃድ መርምሮ ወረቀቱን ሲመለስላቸው ጆርዳን አቡነ ኡምቤርቶ ብሎ ተጠራ። አቡኑ ወረቀታቸውን ተቀብለው ወደ ውስጥ በመግባት ላይ ነበሩ። ጆርዳንን ትክ ብለው ተመለከቱት። ከመስመሩ ማለፍ ስለማልችል ነው አንድ ጊዜ ላስቸግሮት፣ ተልኳችሁን በተመለከተ የማውራው ስላለ ወደ እኔ ቢመጡልኝ አላቸው። አቡኑ ግራ ተጋቡ። ምን ይሆን የሚል ጉጉትም አደረባቸው። ዘቦቹን አለፉና ወደ ጆርዳን ተጠጉ። እንተዋወቃለን እንዴ ብሎ ጠየቁት። ጆርዳን የሚያወሩትን ፖሊሶች እንዳይሰሙ ወደሳቸው ተጠጋና የዶን ፔትሮ ጓደኛ ነኝ አለ በሹክሹክታ። የፕሮፌሰርም ጓደኛ ነኝ፣ ሁለቱን ያስተዋወቅኩ እኔ ነኝ። ኦሆ ጆርዳን የምትባለው አሜሪካዊ አንተ ነህ ያሉ አቡኑ። አዎ ፕሮፌሰሩ ቀመራቸውን ጽፈውት ነበር፣ ሆቴል ውስጥ ረስተውታል። ይዤላቸው መጥቼ ነበር ግን እሳቸው ማግኘት አልቻልኩም። እጁን ሱሪው ኪስ ከተተና እኔ ጋር ነው ያለው። እርግጥ በጭንቅላታቸው የያዙት ቢሆንም ለማስታወስ ይቀላቸዋል። ከመሄዳቸው በፊት ወረቀቱን እንድሰጣቸው ፈልጋለሁ። እኔ ወስጄ ሰጣቸዋለሁ አሉ አቡኑ። እንደሱ ሳይሆንም ቀመሩ ከኔ ሌላ ለፕሮፌሰሩ እንጂ በማንም ሰው እጅ መግባት የለበትም። ይህ የራሳቸው የፕሮፌሰሩ ህግ ነው። እሳቸውን ወደዚህ ቢልኩልኝና ሰጣቸውና ይመለሳሉ። አቡኑ የጆርዳንን ኬስ እየተመለከቱ ለጥቂት ጊዜ አመነቱና በእጅ እልካችኋለሁ ግን ፈጠን በሉ አሉ። አቡኑ ከጆርዳን ተለይተው ሄዱና ከፖሊሶቹ ጋር ጥቂት ተነጋገሩ። ከዚያም ሌሎቹ ቄሶች ወደ ተሰበሰቡበት የመስተዋት በር ወዳለው ክፍል ገቡ። ከማክዶናልድ ጋር ሲያወሩ ጆርዳን አያቸው። ማክዶናልድ ራሳቸው ነቅነቅ አደረጉና ጆርዳን ወዳለበት ተመለከቱ። ወዲያው ወደ ጆርዳን መምጣት ጀመሩ። ዘበኞቹን አለፉና ወደ ጆርዳን ተጠጉ። ጆርዳን ተቆጥቶ ቆሟል። ሻግሮ ታች ያሉትን ጀልባዎች ተመለከተ። ባዶ ጀልባ አልነበረም። ወዲያው በከፊል ሰው ያዘችና ወደ ታላቁ ካናል የምትሄድ ጀልባ ጣቢያ ደርሳ ተሳፋሪዎችን ስታወርድ አየ። ማክዶናልድ ጆርዳን ጋር እንደደረሱ ከሞላ ጎደል ነፃ ነኝ፣ አቡኑ ይፈልግሃል አሉኝ። ምን ነው አሉት። ያዳምጡኝ ያዳምጡኝና እኔ የማደርገውን ያድርጉ። ክንዱን ትከሻቸው ላይ ጣል አደረገና ኪሱን የሚፈትሽ እየመሰለ ደረጃውን አወረዳቸው። ነፃ አልነበሩም፣ ሌላ ውጥመድ ውስጥ ሊገቡ ነበር። ወደ ሮም ሊወስዶትና የሲ98 ባለሙሉ መብት ቫቲካን እንድትሆን እስከሚፈቅዱ ድረስ ይዘው ሊቆዩሁንም የሲ98 ባለሙሉ መብት ቫቲካን እንድትሆን እስከሚፈቅዱ ድረስ ይዘው ሊያቆዩ ነበር ሐሳባቸው። እንዲህ ፈጽሞ አይታመንም። እንዴት እንዲህ ያደርጋሉ? ያደርጋሉ። እንዲህ አይነት ጣጣ ውስጥ አይገቡም። ሌላ ዘዴ እንፈልጋለን። አሁን ቶሎ ብለን ከዚህ መጥፋት አለብን። ደረጃውን ጨረሱና ወረዱ። ግን አቡኑ እሳቸው አሉ ማክዶናልድ በመቃወም ስሜት። ምንም ሊያደርጉ አይችሉም። ዘበኞቹንም አላስጠነቅቋቸውም። እርሶ እንዲያመልጡ የረዱ አቡኑ መሆናቸውን የሚያውቁ። ያቺ ጀልባ ትታየታለች፣ ልትነሳ ነው። እንሩጥና እንድረስባት። ይበሉ ይሮጡ። ተከታትለው እየሮጡ ጀልባ መሳፈሪያ ጣቢያው ደረሱ። ጀልባዋ ለመሄድ እየተንቀሳቀሰች ነበር። ይዝለሉ ይዝለሉ ብሎ ጮኸ ጆርዳን ማክዶናልድን አስቀድሞ። ማክዶናልድ ከእንጨት ርብራቡ ወደ ጀልባ ሲዘሉ የለበሱት ቀሚስ ያደናቀፋቸውና ጀልባ ውስጥ ይወድቃሉ። ጆርዳን ቀጠለና ዘለለ። ጀልባ ላይ የነበሩት ተሳፋሪዎች ማክዶናልድን ከወደቁበት አንስተው ደግፈው ያዟቸው። ጎዳዎት ብሎ ጠየቀ ጆርዳን እየተጣደፈ። ማክዶናልድን አስቀምጣቸው። ዝልፍልፍ አሉበት። እግሬን ያሉ ማክዶናልድ እያቃሰቱ ይጥዘጥዘኛል። ይህ ተሰብሮ ይሆን? ግዳሚው ወንበር ላይ አንጋለላቸውና አሻቅቦ ወደ ባቡር ጣቢያው ተመለከተ። አቡኑ ደረጃውን እየሮጡ ወረዱና ወደ ጀልባው መሳፈሪያው ተጠግተው ይጮሃሉ።
ግን ጀልባ ከካናሉ መሃል ደርሳለች። አይደረስባትም። ጆርዳን ደስ ብሎ ታይኑን መለስ አደረገ። ኢሮን የሚያከም ሰው መፈልግ አለብን አለ ወደ ማክዶናልድ ጠጋ ብሎ። ወይ ይሻላል ግን እናገኛለን። አንድ ድል አለን። አንድ የማውቀው አነስተኛ ክሊኒክ አለ። መሄድ የምንችለው እዚያ ብቻ ነው። ቢያውቁኝስ? የክሊኒኩ ባለቤት ወዳጄ ነው። የሚቀጥለው ጣቢያ እንወርዳለን። የሚችሉ ይመስሎታል? አላቸው። ምዕራፍ 5 ሳንዛን ዴጎላ አደባባይ ከሚገኘው የዶክተሩ ክሊኒክ ለመድረስ እጅግ አስቸጋሪና አደገኛም ነበር። በእግራቸው ሲጓዙ ሁለት ጊዜ ፖሊስ እጅ ውስጥ ሊገቡ ለጥቂት ዳኑ። ፖሊስ ሊያያቸው ሲል ስርቻ ለስርቻ እየተጓዙ ማምለጥ ሞከሩ። የፕሮፌሰር ማክዶናልድ እግር መጎዳቱም ጉዟቸውን ጎተተባቸው። በመጨረሻ አንዲት ባዶ ጀልባ አገኙ። ከተማዋን አቋርጠው መሄድ ነበረባቸው። ከሰውበት ሲደርሱ ጆርዳን የቄስ ልብስ ወደ ለበሱት ማክዶናልድ ጠጋለና ይህች ጀልባ ክሊኒኩ በር ላይ ታደርሰናለች። ቬኑስ ከመጣሁበት ጊዜ አንስቶ የሚያክመኝ ዶክተር ነው ያላቸው። ዶክተሩ ማን ነው የሚባለው? ዶክተር ጆቫኒ ስክራፓ ይባላል። ከከተማዋ እውቅ ሐኪሞች አንዱ ነው። ከሜስሬ ድረስ እየመጡ የሚታከሙ አሉ። በእርግጥ ስራ ይበዛበታል። ለመዝናናት እንኳ ጊዜ የለውም። እንዴት እንደሚዝናና ያውቃሉ? ፒዛሌ ሮማ ከሚገኝ አንድ ጋራዥ ውስጥ አንድ መኪና፣ አንድ ሞተር ብስክሌትና አንድ ብስክሌት አለው። አየሩ ጥሩ ከሆነ በብስክሌቱ በሽተኞችን እየተዘዋወሩ ይጎበኛሉ። በዚህም የሰውነት አቋምን ይጠብቃል። የጣሊያን ብሔራዊ ኢንሹራንስ ዶክተር ነው። እያንዳንዱ ሰው ጥሩ ሕክምና ማግኘት አለበት የሚል ሰው በመሆኑ ደህና ገቢ ባያገኝበትም የኢንሹራንስ ሰራተኞችን ሁሉ ያክማል። ዶክተሩ እንደ ሌሎች ኩራተኛ በቀላሉ የማይገኝና ገንዘብ ወዳድ ሳይሆን ሩህሩህ፣ ለሰው የሚያስብና እንግዳ ተቀባይ ነው። ከፍተኛ እውቀት አለው። እኔና እሱ ብርቅዬ መጽሐፍትን የማንበብ ተመሳሳይ ባህሪ አለን። የዶን ፔትሮ ተቃራኒ ነው። ዶክተር ስክራፓ ነጻ አስተሳሰብ ያለውና የካቶሊክ ቤተክርስቲያን የለየለት ጠላት ነው። በወሊድ ቁጥጥር፣ በህዝብ ብዛት ቁጥጥር አጥብቆ ያምናል። በጣሊያን ብቻ ሳይሆን በመላው ዓለም ቁጥጥር መደረግ አለበት ባይ ነው። በእርግጥ በቅርቡ ባሳተመው መጽሐፍ ሌሎችም አሳትሟል፣ በጣሊያን ውስጥ ጥብቅ የወሊድ ቁጥጥር መደረግ አለበት ብሎ ይሞግታል። ያው ደርሰናል፣ እንደምናገኘው ተስፋ አለኝ። ጀልባ ወደ ካናሉ ተጠጋችና ቆመች። ጆርዳን ገንዘቡን ከፈለና ለባለ ጀልባ ነጂ እንዳይጠብቃቸው ነግሮ ቀስ ይበሉ ቀስ ይበሉ እያለ ማክዶናልድን ደግፎ አወረዳቸው። ጆርዳን የስክራፓ ክሊኒክና መኖሪያው አለና በእጁ አመለከታቸው። ማክዶናልድ ፊት ለፊት እየሄዱ ደረጃውን ወጡ። ክሊኒኩ ባለ ሁለት ፎቅ ህንፃ ሆኖ አራት ማዕዘን ቅርጽ አለው። ከፊት ለፊቱ ቢጫ ቀለም ተቀብቷል። ጣሪያው በቀይ ጡብ የተሰራ ነው። ወደ ህንፃው ጥቁር የፊት ለፊት በር ተጠጉ። የዶክተሩ ቢሮና ክሊኒኩ ምድር ቤት ነው። ዶክተሩ ሚስታቸውና ሁለት ልጆቻቸው ፎቅ ላይ ይኖራሉ ያለ ጆርዳን። ከአከመኝ በኋላ እንድቆይ ይፈቅድልኝ ይመስልሃል ብለው ጠየቁት ማክዶናልድ ጭንቀት እያንገላታቸው። ይፈቅድ ይመስለኛል፣ ላሳምነው ሞክራለሁ ብሎ መለሰ ጆርዳን የፊት ለፊቱን በር ለመክፈት እየተዘጋጀ። ድንገት ቆም አለና ፕሮፌሰር አንድ ነገር ላስጠንቅቆ ያለ። ምን? የእርሶን ማንነት እንዲያውቅ አልፈልግም። ኦኬ፣ ምክንያት አለኝ። እሽ እንዳልክቴም። ቀዝቃዛና ጨለማ ካለው አዳራሽ ገቡና ደወሉን ተጭነው ወንበሮችና ሶፋ ወዳሉበት የእንግዳ ማረፊያ ክፍል ሄዱ። የነርሷ መቀመጫ ባዶ ነበር። ምርመራ ክፍል ውስጥ የነበረች ነርስ ማን ነው ማለች በጣሊያንኛ። ጆርዳን ምን እንዳለች ለማክዶናልድ ተረጎመላቸው። እኛ ነን ብሎ መለሰላት። ሰማያዊ ዩኒፎርም የለበሰችው ወጣት ነርስ ከምርመራ ክፍል ወጣችና ወደ ነርሱ መጣች። ፊቷ ላይ ቁጣ ይነበባል። ዶክተሩ በስምንት ሰዓት ነው የሚገቡት ከፈለጋችሁ አለችና ጆርዳንን ለይታ ስታውቅ መናገሯን አቆመችና ፈገግ አለች። እንዴ አንተ ነህ እንዴ ጆርዳን? ሌላ መስሎኝ እኮ ነው። ዶክተር አለ እንዴ ብሎ ጠየቃት። ውጭ ለምርመራ ሄደው አሁን ገና ነው የተመለሱት። ቢሮቸው ቁጭ ብሎ አንድ ማስታወሻ እየጻፉ ነው። መምጣትን እነግራቸዋለሁ። ድንገተኛ ጉዳይ ሆኖብኝ ነው። በዚህ ሰዓት አላስቸግርህም ነበር በይልኝ። ነርሷ ወደ ዶክተሩ ቢሮ ሄደችና ቶሎ ተመለሰች። ሚስተር ጆርዳን ይግቡና ዶክተርን ያነጋግሩ ያለች። ጆርዳን የማክዶናልድን ክንድ ጨበጠና ደግፎ ሶፋ ላይ አስቀመጣቸው። ፕሮፌሰር መጀመሪያ እኔ ብቻዬን ሄጄ ላነጋግረው፣ እስከዚያም እርሶ አረፍ ይበሉ አላቸው። ማክዶናልድ ሶፋው ላይ ዘና ብለው ሲቀመጡ ጆርዳን የዶክተሩን ቢሮ ከፈተና ገባ። ዶክተር ጆቫኒ ስክራፓ ከፊት ለፊታቸው ካለው ጠረጴዛ ላይ ብዙ ወረቀቶች ከምረው ያገላብጣሉ። ከቁመታቸው ዘለግ ያሉ ናቸው። ቅጥነታቸው ቁመታቸውን አጉልቶ አውጥቶባቸዋል። ከበራቸው ዙሪያ አልፎ አልፎ ሽበት ይታያል። ፊታቸው ረዥምና መጠጥ ያለ ነው። ከስስ ከንፈራቸው በላይ ያለው አፍንጫቸው ቀጥ ያለ ነው። ጆርዳን እንደደረሰ አንገታቸውን ቀና አደረጉ። ቲም አሉ እጃቸውን እየዘረጉ።
ጆቫኒ ውድ ጓደኛዬ ያለ ጆርዳን እጅ ለእጅ ሲጨባበጡ። ቀደም ብዬ ሳላሳውቅ መጥቼ ስላነጋገርከኝ አመሰግናለሁ። አንተ እውነተኛ ወዳጄ ነህ። ዶክተር ስክራፓ ጆርዳንን ከእግር እስከ ራሱ ተመለከቱትና፣ ሲያዩህ ምንም ህመም የሌለብህ ጠንካራ ሰው ነው የምትመስለው፣ ግን ቁመናን አይቶ መፍረድ ያስቸግራል። እስኪ ቁጭ በልና ችግርህን ንገረኝ አሉት። ጆርዳን ዝም ብሎ ቆመ። ኦ እኔ ደህና ነኝ፣ ምንም ችግር የለብኝም። አንድ የቅርብ ወዳጄ ስለታመመ ነው የመጣሁት። በጀልባ ለመሳፈር ስንሮጥ ወዳጄ ወደቁና እግራቸው ተጎዳ። ጉዳቱ ምን ያህል አሳሳቢ እንደሆነ ለማወቅ ስል ወደዚህ ይዣቸው መጣሁ። ልትመረምራቸው ትችላለህ? እንዴታ! ጆርዳን እፎይታ ተሰማውና የአሁኑን አመጣቸዋለሁ ብሎ ወጣ። ከቢሮ ወጥቶ ማክዶናልድ ጋር ሲደርስ ለመቆም ሲው ተረተሩ አገኛቸው። ዶክተሩ ይመረምረኝ ይሆን ብሎ ጠየቁት። አሁን ይመረምሮታል። ልደግፎት እንዴ? ግንዳቸውን ያዛደረገና ደገፋቸው። ፕሮፌሰሩ የለበሱትን የቄስ ቀሚስ ስመለከት ድንግጥ አለና፣ ይቆዩ አለ ልብሳቸውን እየነካካ። ለዚህ አንድ ምክንያት መፍጠር አለብን። ነርሷ ልብም ያለችው አይመስልም። ዶክተሩ ግን ጥያቄ ሊያቀርቡልን ይችላሉ። ከውስጥ የለበሱት አለ እንዴ? የራሴ ልብስ አለ። እሱ ይሻላል። በሉ ይህን ቀሚሱን ያውልቁና ይጣሉ። እየተጣደፈ ወደ ጥግ ይዟቸው ሄደና ልብሱን አውልቆ ሶፋው ላይ ወረወረው። አዎ ይህ ይሻላል። አሁን ወደ ዶክተሩ እንሄድ። ፕሮፌሰር ዳውሰን ይባላሉ ብዬ አስተዋውቅዎታለሁ። ጆርዳን ማክዶናልድን አስከትሎ ሲገባ ዶክተሩ ተቀበላቸው። ዶክተር ስክራፓ አለ ጆርዳን፣ እኒህ ዶክተር ወዳጄ ናቸው። ፕሮፌሰር ዳውሰን ይባላሉ። ኢጣሊያዊው ዶክተር? የምን ፕሮፌሰር ብለው ጠየቁ በቅን አነጋገር። ማክዶናልድ ጆርዳንን ሰረቅ አድርገው ተመለከቱት። የዘመነ ተሐድሶ ታሪክ በዚህ መስክ ታዋቂ ናቸው ብሎ መለሰ ጆርዳን። ዶክተር ስክራፓ ወደ ማክዶናልድ ተመለከቱና፣ ቲም አደጋ ደርሶባቸዋል ብሎኛል። ምኖን ነው የተጎዱት ብለው ጠየቁ። ጉልበቴን ነው፣ የግራ ጉልበቴን። ዶክተር ስክራፓ አይኖቻቸውን ማክዶናልድ ፊት ላይ ተክለው ቆዩና ፊታቸውን ጭምድድ አደረጉ። መልካም ልመልከቶ፣ ወደ ምርመራ ክፍል እንሂድ። ሌዮና በኋላ በኤክስሬ ይታያሉ። ከቢሮአቸው ጎን ወዳለው አነስተኛ የምርመራ ክፍል ማክዶናልድን ይዘው ገቡና በሩን ዘጉ። ጆርዳን ዶክተሩ ቢሮ ውስጥ ብቻውን ቀረ። ፒፓውን ከኪሱ አወጣና ትንባው ጠቀጠቀበት። አቀጣጠለና እያቦለለ በሐሳብ ተዋጠ። ዶክተር ስክራፓ የደከሙ በሽተኞችን የሚያስተኙበት ብዙ ማገገሚያ ክፍሎች ያላቸው መሆኑ ትዝ አለው። ቡድኑ የማምለጫ መንገድ አመቻችቶ ዜናውን እስኪያበስራቸው ድረስ ዶክተሩ ለሁለት ወይም ለሶስት ቀናት ማክዶናልድን ከነዚህ ክፍሎች በአንድ ውስጥ እንዲቀመጡ ይፈቅዱልኝ ይሆን ብሎ አሰበ። ፒፓውን እያጨሰ ተነሳና የዶክተሩን ጠረጴዛ ባይኑ ማተረ። ከጥቂት ደቂቃዎች በኋላ በሩ ተከፈተና ዶክተር ስክራፓ ብቅ አሉ። ጉልበታቸውን ተመለከትኩት አሉ ዶክተሩ። የሚያሳስብ አይመስለኝም። ይሁንና ኤክስሬ አንስተናል፣ አሁኑኑ እናረጋግጣለን። አንተን ለብቻ ማነጋገር ስለፈለግኩ ሙቀት እንዲወስዱ እዚያው ትቻቸው መጥቻለሁ አሉና ወንበራቸው ላይ ቁጭ አሉ። ጆርዳን ግራ ተጋባ። ቁጭ አለና እሺ ጆቫኒ ምን ነበር ብሎ ጠየቀ። ዶክተር ስክራፓ ፊታቸው ልውጥውጥ አለ። ጠረጴዛው ላይ የፖስታ መቅደጃ ነሱና እጃቸውን መታመት አደረጉ። አይኖቻቸው ፍዝዝ አሉ። ውስጥ ያሉትን ወዳጅህን ስመረምራቸው ዝነኛውን ወይም ዝነኛ ያልሆነውን የእናንተን አሜሪካዊ ዶክተር ሙድን የሆንኩ መሰለኝ አሉ። ጆርዳን ግር አለውና ዶክተርማ ብሎ ጠየቀ። ዶክተር ሳሙኤል ሙድ በ1865 የጆን ዌልክስ ቡዝን የተሰበረ እግር ያከመውና የሊንከንን ገዳይ ያክመሃል ተብሎ ወህኒ የወረደ ዶክተር እና አሁንም እኔ ዶክተር ሙድን የሆንኩ መሰለኝ። ጆርዳን ክጉ ብሎ ቀረ። ዶክተር ስክራፓ ሰረቅ አድርገው ተመለከቱትና ቀጠሉ። እና እኔም ወንጀለኛ የመንግሥት ጠላትን ያከምኩት አዎቲም የወዳጅህም ማንነት ለይቼዋለሁ። ፎቶግራፋቸው በየቦታው የተለጠፈ ተፈላጊ ሰላይ ናቸው። ፕሮፌሰርም የታሪክ አዋቂም አይደሉም፣ ሰላይ ናቸው። መላ ቬኑስ እያሰሳቸው ነው። ለምን አሻኝ? ጆርዳን ካቀረቀረበት ቀን አለ። ምን እንደምል ግራ ገብቶኝ ነው። ሰውየው ወዳጄ ናቸው፣ እርዳታ ይፈልጋሉ። እናም የመጣልኝን ተናገርኩ። አዝናለሁ ጆቫኒ። ልትነግረኝ ይገባ ነበር። ይሄ እኮ ችግር ይፈጥራል። ጆርዳን ጥቂት አመንታና መልኩ ልውጥውጥ አለ። ታዲያ እውነቱን ካወቅካሁን ለምን ታክማቸዋለህ? ስልክ ደውለ ለምን ፖሊስ አጠራም? ዶክተር ስክራፓስ እስከንፈሮቻቸውን አላቅቁና ፈገግ አሉ። እንዲህም አላደርገውማ፣ አንተ የእኔ ወዳጅ፣ እሳቸው ደግሞ ያንተ ወዳጅ በመሆናቸው ነው። ደግሞም አንተ ወንጀለኛ ትረዳለህ ለማለት ህሊና አይፈቅድልኝም። አመሰግናለሁ ጆቫኒ። ህሊና ትክክል ነው። ሰውየው ወንጀለኛ አይደሉም፣ ሰላይም አይደሉም። ይሄ ፖሊስ የፈጠረው ቅዠት ነው። ስማቸውም ዳውሰን አይደለም፣
ማክዶናልድ ነው የሚባሉት። ኒውዮርክ ውስጥ ላብራቶሪ ያላቸው ፕሮፌሰርና የእንግሊዝ ሳይንቲስት ናቸው። ፖሊስ ለምን እንደሚፈልጋቸው ታውቃለህ? ምንም አይነት ወንጀል አልፈጸሙ። ነገሩ የዚህ ተቃራኒ ነው። ወንጀል በመፈጸም ላይ ያለው ፖሊስ ነው። ማክዶናልድ ሶቪየት ህብረት ውስጥ ምርምር ያካሄዱ ነበር። ሩሲያውያን የሚፈልጉት ነገርም ፈልስፈዋል። ወደ ሮም ለመሄድ በቬኑስ በኩል መጡ። ሩሲያውያንም የእናንተ ፖሊሶች እንዲይዙላቸው ጠየቁ። እኔ መያዝ ያለባቸው አይመስለኝም። እናም ከከተማው እንዲወጡ እየረዷቸው ነው። ዶክተሩ ነገሩን መከታተላቸውን ለማወቅ መናገሩን አቋረጠና ተመለከታቸው። ደግሞ ቀጠለ። አዎ የነገርኩህን ለማመን ያስቸግር ይሆናል፣ ግን መነኝ እውነቱ ይህ ነው። ማምናለሁ ቲም አሉ ዶክተሩ። አመሰግናለሁ። ነርሷ የማክዶናልድን ኤክስሬ ይዛ መጣችና ስክራፓ ፊት አስቀምጣ ወጣች። ዶክተር ስክራፓ ኤክስሬውን አነሱና ከመቀመጫቸው ተነሱ። እንግዲህ አንተ ተፈላጊ ሰው ምን እንደደረሰባቸው ማወቅ እንችላለን ብለው ወደ ክፍሉ ጥግ ሄዱ። ኤክስሬውን ከአንድ ሳጥን መሳይ ነገር ውስጥ ከተቱና መብራቱን አበሩ። ኤክስሬውን ለጥቂት ደቂቃዎች ትክ ብለው ተመለከቱና ወደ ወንበራቸው ተመልሰው ቁጭ አሉ። ጥሩ ዜና ነው ቲም፣ ምንም የሚያሳስብ ነገር የለም። ትንሽ ቅጥቅጣት ይታያል፣ እሱም ቢሆን በጥቂት ቀናት ውስጥ ይድናል። በሶስት ቀን ውስጥ ይመለሳል። በእግራቸው መንቀሳቀስ የለባቸውም። ይሄ ደግሞ ሌላ ችግር ይፈጥራል አለ ጆርዳን። ምን? እስካሁን ያደረክልኝን ሳስበው ሌላ እርዳታ መጠየቁ ይከብደኛል። ፕሮፌሰሩን ከከተማው አላስወጣ የምችልበት ዘዴ እየፈለግኩ ነው። እቅድን ለማሳካት እስክችል ድረስ እሳቸውን የማስቀምጥበት የማይጠረጠርና ጸጥ ያለ ቦታ ፈልጋለሁ። ለሁለት ወይም ለሶስት ቀን ታስቀምጥልኝ ይሆን ወይም እያልኩ እያሰብኩ ነበር። በአንድ ክፍል ውስጥ ምግባቸውን ያቀርባለሁ። ዶክተር ስክራፓ ጎን ያለው ስልክ አቀጨለ። ዶክተሩ ስልኩን አነሳና አቤት አሉ በጣሊያንኛ። ከንቲባው አሉና አይኖቻቸውን ወደ ጆርዳን ወርወር አደረጉ። አዎ አዎ፣ አነጋግራቸዋለሁ፣ አቅርብልኝ። የጠበቁ ጥቂት ቆዩ። ክቡር ሆይ እንደምን አሉ? ምን ልርዳዎት? ብለው መልሰው ማዳመጥ ያዙ። ስላመማቸው አዝናለሁ፣ ግን አያስቡ፣ ፍሉ ሊሆን ይችላል። ሄጄ አያቸዋለሁ። ባለቤቱን ከአንድ ወይም ከሁለት ሰዓት በኋላ መጥቶ ይመረምርሻል ይበሏቸው። ግድ የለም፣ ማርኮት እኮ ከቅርብ ጓደኞች አንዱ ናቸው። እንዲጠብቁኝ ይንገሯቸው። ስልኩን ዘጉና ወደ ጆርዳን ዞር አሉ። ከንቲባ ካርዲ ናቸው። ባለቤታቸውን አክማለሁ። ዛሬ ማንን እንዳክምኩ ቢያውቁ እንዴት ደስ ይላቸው ነበር አሉና ጆርዳንን ትክ ብለው ተመለከቱት። በመጨረሻ ላቀረብክልኝ ጥያቄ፣ አዎ ፕሮፌሰር ማክዶናልድን ከኔ ጋር ልትተዋቸው ትችላለህ። አንድ ተስማሚ ክፍል እናዘጋጅላቸዋለን። ጆርዳን ደስ አለው። ተነሳና ጓደኛውን ጨበጣቸው። ጆቫኒ፣ በእውነት አንተ የክፉ ቀን ሰው ነህ። እኔውም መሄድ አለብኝ። ለራታቸው የሚሆን ምግብ ይዤ እመጣለሁ ብሎ ወጣ።